ጋብዛችኋለሁ። ለዛሬ እንድንን ዲግሪ መያዝ ይኖርብኝ ይሆናል እንዴ? ካረነሶች ግን ከዛ የጀመሩ ይመስላችኋል እንዴ? ወይም ተወን ውስጥ እንገባ ብላችሁ ታስቡ ቆ ግሩም የሚያውት ሰላም ጤና ይስጥልን ወደ ተከታታዮቼ፣ እንዴት ናችሁልኝ? እንዴት ተነበታችሁ? በያላችሁበት እንሁል ጊዜውም ሰላምታዬ ይድረሳችሁ። አዳዲስ ለሆናችሁ ደግሞ ሜሪያም ባላለሁኝ፣ እንኳን ወደ ቻናሌ መጣችሁ። ሰብስክራይብ ያደረጋችሁ ቤተሰብ እንደምትሆኑም ተስፋ አደርጋለሁ። እዚህ የምታገኛቸው ቪዲዮዎች በአጠቃላይ እናንተን ሞራል ሊሰጡ፣ ሊያብረታቱ፣ ሊያነቃቁ፣ ውስጣችሁ ያለውን ታላቅነት፣ ውበት፣ ቆንጆ ነገር፣ ለየት ያለ ነገር አውጥታችሁ እንድታንጸባርቁ የሚረዷችሁ ናቸው። እና ይሄኛውን ብቻ ሳይሆን ሌሎችን ለእናንተ አሁን በአሁኑ ሰዓት በህይወታችሁ ላይ የሚያስፈልጋችሁን ቪዲዮ ጎራ ብላችሁ እንድትመለከቱ ጋብዛችኋለሁ። ለዛሬ እንድንነጋገርበት ያመጣሁላችሁ ርዕስ በቂ አይደለሁም፣ በቂ አይደለሁም የሚል ነው። በጣም ብዙዎቻችን አለን አይደል? በቂ አይደለሁም ብለን የምናስብ ይሄን ነገር ለመጀመር ዝግጁ አይደለሁም እንዴ? መማር አለብኝ፣ ዲግሪ መያዝ ይኖርብኝ ይሆናል። ምናልባት መስሪያ ቤት ውስጥ ከፍ ያለ ስልጣን ከፈለጋችሁና ገና ስታስቡት እንዴ እንትና ያለ እንትና ያለች እኔ ማን ነኝ? እኔ በቂ አይደለሁም ለዚህ ቦታ፣ ገና ነኝ። እስቲ እንዲህ ላድርግና እችን ያህል ዓመት ልስራና ይህን ያህል ስልጣን አልወሰድና እንዲህ እያልን በተለያዩ ነገሮች በቂ አይደለሁም ብለን የምናስብባቸው ብዙ ነገሮች አሉ አይደል? ወይም ደግሞ ዝግጁ አይደለሁም። ዝግጁ አይደለሁም ስንል በሌላ አማርኛ በቂ አይደለሁም ማለት ነው። በቂ አይደለሁም ማለት ነው። ለምን? ያለኝ እውቀት ወይም አሁን ያለሁበት ቦታ ለምን ለሚፈለገው ነገር በቂ አይደለም ብለን ስለምናስብ ነው አይደል? እኔ ታዲያ ዛሬ ብቅ ያልኩት ይሄንን አመለካከታችሁን ትንሽ ልጋፋው ነው። ይሄንን ሐሳባችሁን ትንሽ ልጋፋው ነው። በቂ አይደለሁም ብላችሁ የምታስቡ ካላችሁ መቼም የበቂነትን ስሜት ቁጭ ብላችሁ በመጠበቅ እንደማታገኙት ልገልጽላችሁ ነው። ቁጭ ብላችሁ ስለጠበቃችሁት አይመጣም በቂ መሆን ወይም ዝግጁ መሆን። አንድ ነገር ለመጀመር ምናልባት ሾው መጀመር ፈልጋችሁ ከሆነ፣ ምናልባት ግጥም መጻፍ ፈልጋችሁ ከሆነ፣ ምናልባት መስሪያ ቤት ውስጥ እልቅና ወይም ደግሞ ቀጥሎ ያለውን ፖዚሽን መጠየቅ ፈልጋችሁ ከሆነ ግን እንዴ እኔማ ዝግጁ አይደለሁ፣ ቆይ እንደዚህ ላድርግ እያላችሁ ከሆነ መቼም ዝግጁ አትሆኑ፣ መቼም ዝግጁ አትሆኑ። ለምን መሰላችሁ? ይሄ እነዚህ በጣም የምታደንቋቸው የምትወዷቸው የምታከብሯቸው ሰዎች እስቲ ቆም ብላችሁ አስቡ። ይሄ ሰው በቃ እንደዚህ ሰው ሲሆን ነው ማደርገው የምትሉት ነገር ካለ፣ ምናልባት እናንተ ማድረግ የምትፈልጉትን አድርጎ የተገኘ ሰው ካለ ማለት ነው። እስቲ ያን ሰው ወይም ያችን ሴትዮ ተመልከቷቸው። ስታዩቸው በእናንተ አይ ሁሉ ነገራቸው የተስተካከለ ሆኖ ያ ለሚያደርጉት ነገር ነው በደንብ ዝግጁ የሆኑና ብቁ የሆኑ ሰዎች ሆኖ ነው የሚታየዋቸው አይደል? ታዲያ እነዚህ ሰዎች ግን ከዛ የጀመሩ ይመስላችኋል እንዴ? አይደለም። እነሱ አሁን እናንተ ካላችሁበት ቦታ ነው የተነሱት። እነሱም አሁን እናንተ የሚሰማችሁን የበቂ ያለመሆን ስሜት እየተሰማቸው ነው የጀመሩት። በፊት ላይ ማለት ነው። ሲጀምሩ የምታውቋቸው ቢሆን ኖሮ፣ ጓደኛችሁ ቢሆኑ፣ ቤተሰባችሁ ቢሆኑ ያንን ትረዱት ነበረ። ስለዚህ ይሄ ስሜት በሁሉም ሰው ውስጥ አለ። ያ የምታደንቁት ሰው እንደዚህ ሲሆን ነው ያንን ማድረግ የምችለው የምትሉት ነገር ካለ፣ ዘፋኝ ለመሆን ከፈለጋችሁ ምናልባት እንደ ጥላሁን ሲሆን ነው መዝፈን የምጀምረው የምትሉ ከሆነ እንግዲያውስ ያ ቀን መቼም አይመጣ፣ መቼም አይመጣ። ለምን? እነዛ ሰዎች ከሱ አልተነሱም። እነዛ ሰዎች ያ ነገር በሚሰማቸው ሰዓት ገፍተውት ስለሄዱ ከስሜቱ ጋር አብሮ መስራት ስለቻሉ ነው አሁን እናንተ የምታደንቋቸው ቦታ ላይ የደረሱት፣ አሁን እናንተ የምትወዱት ቦታ ላይ የደረሱት። ስለዚህ ማንም ሰው ከሱ አይጀምርም። ማንም ሰው ሁሉም ሰው ከዜሮ ነው የጀመረው። ሁሉም ሰው
የምትወዷቸው ፊልም ላይ የሚሰሩ ተዋናዮች ካሉ ፊልም መስራት የምትፈልጉ የምታከብሯቸው ለምሳሌ እንደ ግሩም ኤርምያስ አንድ ተዋናይ በጣም እኔ እንደሱ አክቲንግ ስችል ነው አክቲንግ ውስጥ የምገባው ወይም ተወን ውስጥ የምገባው ብላችሁ የምታስቡ ከሆነ ግሩም ኤርምያስ ከሱ አልጀመረም። ሲነሳ እሱም እንደናንተ ነበር። እሱም እንደናንተ በራሱ አይተማመንም ነበር። በቂ አይደለም ብሎ ያስብ ነበር። የሚያስባቸው ቦታዎች አሉ። ሁሉንም ታደጓት ሰዎች አግኝታችሁ መጠየቅ ብትችሉ ይሄን እውነታ ይነግሯቸዋል። ውድ ተመልካቾቼ እየተከታተላችሁኝ ስለሆነ በጣም አድርጌ አመሰግናለሁ። እየተመቻችሁ ከሆነ ላይክ እያረጋችሁ እንደዚሁም ያወቁትን ማሳወቅ ጥሩ ነውና ሼር እያረጋችሁ እንቀጥላለን። ታዲያ ሜሪያም ምን ይሻላል? ካላችሁ ሚሻለው ነገር ማድረግ የምትችሉት ነገር ምንድን ነው? ዝግጁ ያልሆናችሁ ሲመስላችሁ እሱ ስሜት እንዳለ መጀመር መጀመርና መጀመር ብቻ ነው መፍትሄው። ስትጀምሩት ብትሳሳትኩ ትችላላችሁ፣ ልትወድቁ ትችላላችሁ፣ በሰው ተቀባይነት ላታገኙ ትችላላችሁ፣ በሰው ተወዳጅነት ላታገኙ ትችላላችሁ። መጀመሪያ ላይ ከገፋችሁና ከቀጠላችሁ ደጋግማችሁ ከሰራችሁ ከልባችሁ ከሰራችሁ ጠንካራ ሰራተኛ ከሆናችሁ ግን ያ ማይቀየርበት ምንም ምክንያት የለም። ቂያለም ሁን ስሜትና የመፍራትን ስሜት ልታሸንፉት የምትችሉት ያንን ነገር ስታደርጉት ብቻ ነው። ማስተማር ትፈልጋላችሁ? ማስተማር ጀምሩ። የግድ በጣም ብዙ አመት የማስተማር ልምዱ ስላላችሁ አይደለም ወጣችሁ እናንተ የምትፈልጉት ቦታ ላይ የምታስተምሩት። ልምዱንስ እንዴት ታገኛላችሁ? በነገራችን ላይ ማስተማር ካልጀመራችሁ አይሆንም አይደል? እስቲ ቆይ ይሄን ትምህርት ልማርና ብትሉ አሁን አስተማሪ ለመሆን ፈልጋችሁ እንበል፣ ያስተምሩት አስተማሪነትን ትምህርት ተማራችሁ እንበል፣ ከዛ በኋላ ደግሞ ቆይ እስቲ ይሄኛውን ዲግሪ ልማርና ይሄኛውን ዲፕሎማ ሊያዝና ይሄኛውን ማስተርስ ሊያዝና ከዛ በኋላ ነው ማስተማር የምጀምረው ካላችሁ መቼም አትጀምሩ። መቼም መጀመር የምትፈልጉት ነገር ካለ ጀምሩት። በቂ ያለ መሆን ስሜት፣ ዝግጁ ያለ መሆን ስሜት ካልጀመራችሁት የትም አይሄድም። ጀምራችሁት እነዚህ በጣም ታደንቋቸው ሰዎች ያልኳችሁ ቅድም እነሱ ራሱ ቢጠየቁ አንዳንዴ እኮ ይፈራሉ። አሁንም በዚህ ደረጃ ላይ ደርሰው እኮ ፍርሃት ይሰማቸዋል። ፍርሃት የትም አይሄድም። ግን በቂ ያለ መሆን ስሜትን ግን ዝግጁ ያለ መሆን ስሜትን ግን በማድረግ ልምድ እያዳበራችሁ ስትመጡ ብቻ ነው የምታሸንፉት። ስለዚህ ዝግጁ አይደለም ይሄን ላድርግና እያላችሁ ከሆነ ጀምሩት። ለምሳሌ ሰው በራሴ ምሳሌ ሰጣችሁ፣ ሰው ከልጅነቴ ጀምሮ በጣም ከሜጃ ከማስታውሰው ጀምሮ ከልጅነቴ ጀምሮ ሰዎች እኔ ጋር መጥተው ችግራቸውን በግልጽ ነግረውኝ ያማክሩኝ ነበር። ትልልቅ ሰዎች ነው ማለት ልጅ ብቻ አይደለም። ክፍል ውስጥም እንደዛ አይነት ነገሮች ያጋጥሙኝ ነበር። ምናልባት ከዛ ልጅ ጋር ወይ ከዛ ልጅ ጋር ጓደኛም አይደለም የሆነ ነገር ሲሰማቸው ግን እኔ ጋር ነው የሚመጡት መፍትሄ ይፈልጋሉ። ይሄንን ነገር ሳረገው ነው የኖርኩት ከልጅነቴ ጀምሮ። ግን አሁን ላይ ትልቅ ሆንኩና ይሄን ነገር ማድረግ ፈልጋለሁ፣ ሌሎችን ሰዎች መርዳት ፈልጋለሁ ብዬ ሳስብ ምን መጣ? ወረዝ ግጁ አይደለም። የሁሉ አመት አለምንም እንትን ሳግዜ ነበርኩት ሰው አሁን ላይ ሲመጣ ወሃውን ማዝግጁ አይደለም ማለት ነው። ቆይስ ይሄን ልማርና ይሄኛው ሰርተፍኬት ሊያዝና ይሄኛው ላድርግ የትም እንደማያደርስ ስረዳው መጀመር እንዳለብኝ ወሰንኩና ጀመርኩ። ግን ጀመርኩ ማለት ትምህርቱ ያቆማል ማለት አይደለም። ማወቅ ያለብኝን ከማወቅ ወዳላላለው ማለት አይደለም። ዛሬ እዚህ ጋር መርዳት የቻልኳቸው 5 10 15 20 ሰዎች ቢኖሩ በዚህ መልኩ ማለት ነው። ግን ያ ማለት አሁንም ያለኝ ነገር በቂ ነው እዚህ ጋር ማቆም አለብኝ ማለት አይደለም። ራሴን አሁንም ማሳደግ መማር ማሻሻል አለብኝ አይደል? ከዛሬ ነገ የተሻለ እኔ ጋር እርዳታ ፈልገው የሚመጡ ሰዎችን አማክሪን ብለው የሚመጡ ሰዎችን ጋይዳንስ የሚፈልጉ ሰዎችን አሁን ያሉበት ቦታና የሚደርሱበትን ቦታ ለማጥበብ የምችለው ምን ሲሆን እኔም ራሴ ያለኝን ነገር ያዳበርኩ ሲሄድ አይደል? ለራሴ መማር ያለብኝን ስማር ነው። ስለዚህ ትምርቱ አይቆም ማድረግ ያለባችሁ ነገር ይቆማል ማለት ሳይሆን ግን እየሰራችሁት እየሞከራችሁት አብሮ ነው የሚሄደው። አብሮ የሚሄድ ነገር ነውና የተለያየ ነገር አይደለም።
ከተረዳችሁኝ የተለያየ ነገር አይደለም ተለይቶ የምታዩት ነገር አይደለም ስለዚህ የዝግጁነት ስሜት ካልተሰማችሁ በቂ አይደለም ብላችሁ ካሰባችሁ እንግዲያውስ ጀምሩት ምንም ይሁን ነገሩ ጀምሩት ጀምሩት ብቻ ነው ከልምድ ጋር በቂ ይሆናችሁ የምትመጡት ወይም በቂነት የሚሰማችሁ አንዳንድ ጊዜ ደግሞ ልምዱም ኖራችሁ በቂነት ላይ ሰማችሁ ይችላል አንዳንድ ጊዜ ልምዱም ኖራችሁ እንዴ ይሄ ነገር ቢከብደኝስ እነዚህ ሰዎች ምን ያህል እንደማልችል ቢያቆብኝስ እነዚህ ሰዎች ጉድለቴን ቢያዩብኝስ እያለ እንፈራለን ስሜቱ ኮምፕሊትሊ ጠፋል ማለት ያደል ግን እሱ እንዲጠፋ ቁጭ ብላችሁ ከጠበቃችሁ ግን መቼ ምንም ነገር ሳታረጉ ልትቀሩ ስለዚህ በያላችሁበት ባላችሁ ቁሳቁስ ባላችሁ አቅም ባላችሁ ችሎታ ባላችሁ እውቀት ማድረግ የምትፈልጉትን ነገር አድርጉ መጀመር የምትፈልጉትን ነገር ዛሬ ነገ ሳትሉ ጀምሩት ይሄንን ይመስላል ለዛሬ ይዤላችሁ የመጣሁት መልእክት በሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ ወዳችኋለሁ በያላችሁበት ሰላም ሁኑልኝ ባይ እንን ቪዲዮ ስለተመለከታችሁ በጣም እንርገና መሰግናለን ከተመቻችሁ ላይክ ማድረግና ከዚህ በታች Subscribe የሚለውን በመጫን በተሰብ መሆን እንዳትረሱ ደውላንም ምልክት ይጫኑ ታላቅነቱን ያንጸባርቁ